በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጠባቂ መልአክ በዲያቆን አቤል ካሳሁን። ቅዱስ ዮሐንስ ሐጺር በሚተኛበት ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል ተገልጠው በክንፋቸው እኔ ልጋርድ ሲሉ ይመለከታቸው ነበር። ማር ይስሐቅ ገጽ 30። እንዲህ የሰው ልጆችን ለማገልገል የሚጓጉ መላእክትን እግዚአብሔር ከፍቅሩ የተነሳ በዘመናችን ሁሉ ከኛ የማይለዩ ጠባቂ መላእክት አድርጎ ሰጥቶናል። በመጽሐፈ ሄኖክ ላይ እንደተቀመጠው የሰው ልጆችን በቀንና በሌሊት ይጠብቋቸው ዘንድ ሁለት መላእክት ታዘውልናል። እግዚአብሔር አንድ ጽንስ በአርባኛው ቀን ተስሎ ተመልክ ከተፈጸመለት በኋላ ገና በእናቱ ማኅፀን ሳለ ወደዚች ዓለም በመወለድ እስኪመጣ ድረስ እናቱ የምትበላው ምግብ ተጭኖት የምትተነፍሰው አየርም አጥሮት ታፍኖ እንዳይሞት በመልአኩ በቅዱስ ሩፋኤል እጅ ጥበቃን ያደርግለታል። ከተወለደ በኋላ በግሉ የሚጠብቁት ደጋግ ቅዱሳን መላእክትን ይሰጠዋል። እነዚህ እኛን የሚጠብቁ ቸር የሆኑ መላእክት መቼ እንደሚሰጡን ቅዱስ ዲዮናስዮስ ዛሪዮስ ፋጎስ በድርሳኑ ሲናገር እንዲህ ይላል። ወንድም ቢሆን ወይም ሴት፣ ታናሽም ቢሆን ወይም ታላቅ በአብ በወልድ በመንፈስ ቅዱስ ስም በተጠመቀ ጊዜ ሁልጊዜ ስራውን የሚያሳርግ በቀንና በሌሊት የሚጠብቀው መላእክት ይታዘዝለታል። ግብረ ሕማማት ገጽ 170። የዚህንም ቅዱስ አባት ትምህርት የሚደግፍ በመጽሐፈ ቅዳሴ ትርጓሜ ላይ ምእመናን በጥምቀት ውሃ እንደተጠረገ ቤት ይሆናሉ፣ በዚህ ጊዜ ሁለት መላእክተ ዑቃቢ ይሰጧቸዋል የሚል ቃል እናገኛለን። የሁሉ አባት የሆነ እግዚአብሔር የእጁ ስራ ለሆንለኛ ከሚታየውና ከማይታየው ክፉ ነገር ሁሉ ይጠብቁን ዘንድ ጠባቂ መላእክትን እንደሚልክልን የሚያስረዱ ብዙ የመጽሐፍ ቅዱስ ኃይለ ቃላትን እናገኛለን። ለምሳሌ ቅዱስ ዳዊት ክፉ ነገር ወደ አንተ አይቀርብም፣ በመንገዱ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋልና በማለት እኛን ለመጠበቅ ከአምላክ የሚላኩ መላእክት እንዳሉ ሲናገር፣ ቅዱስ ያዕቆብ ደግሞ ከክፉ ነገር ሁሉ ያዳነኝ መልአክ በማለት አዎ ይጠብቀኝ ዘንድ የተላከው መልአክማ እውነትን በመንገዴ ሁሉ ከክፉ ጠብቆኛል የሚል የዳዊትን መዝሙር የሚያጸና ምስክርነትን ሲሰጥ እናነባለን። መዝሙር 19 ከቁጥር 41፣ ዘፍጥረት ምዕራፍ 48 ከቁጥር 16። በአዲስ ኪዳንም ጌታችን በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን የሚል ጥያቄ ደቀ መዛሙርቱ በጠየቁት ጊዜ ልዕልና የሚገኘው በትሕትናና ራስን ዝቅ በማድረግ እንደሆነ ለማሳየት በመካከላቸው ሕፃን አቁሞ በምሳሌ ካስተማራቸው በኋላ ከነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉና እላችኋለሁ ብሏቸው ነበር። ማቴዎስ ወንጌል ምዕራፍ 18 ከቁጥር 10። ይህም የአምላካችን ቃል የሰው ልጆች ጠባቂ መላእክት እንዳላቸው የሚያመለክት መሆኑን ብዙ የቤተ ክርስቲያን ሊቃውንት ተርጉመው አስተምረውበታል። ይህ የጌታችን ቃል ምእመናን ልመናና በጎ ስራቸውን ወደ ፈጣሪ የሚያሳርጉ ፊቱንም እንዳይሰውርባቸው ዘውትር ስለ እነርሱ በመማለድ የእግዚአብሔርን ፊት የሚያዩ መላእክት እንደተሰጣቸው የሚገልጽ አንዱ የሐዲስ ኪዳን የብስራት ቃል ነው። መዝሙር 69 ከቁጥር 17። ሌላው ሄሮድስ የወንጌል ገበሬዎች በሆኑት በሐዋርያት ላይ መከራ ያጠናባቸው ዘንድ በአንዳንዶቹ ላይ እጁን በጫነ ጊዜ የዚህ የመከራ ገፈት ቀማሽ ከሆኑት ክርስቲያኖች አንዱ ቅዱስ ጴጥሮስ ነበር። ሄሮድስ የቂጣ በዓል ካለፈ በኋላ ለፍርድ በሕዝብ ፊት ሊያወጣው አስቦ እስከዚያውን ቀን ድረስ ለቅዱስ ጴጥሮስን አራት ወታደር እየሆኑ በሚጠብቁበት በወህኒ ወረወረው። ቅዱስ ጴጥሮስም በጽኑ ሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበር። የእግዚአብሔር መልአክ በቀረበ ጊዜ በቤቱ ውስጥ ብርሃን በራ። ቅዱስ ጴጥሮስንም ጎኑን መትቶ ካነቃው በኋላ የእጆቹን ሰንሰለት በጣጥሶለት ከወህኒው ይዞት ወጣ። በዚህም የማዳን ስራ የተደነቀው ቅዱስ ጴጥሮስ ሐዋርያቱና ሌሎችም ክርስቲያኖች ተሰብስበው ይጸልዩ ወደነበረበት የማርቆስ እናት ቤት በመሄድ ይከፍቱለት ዘንድ የደጁ መዝጊያ አንኳኳ።
ሩዲ የተባለች አንዲት ገረድ ወደ መዝጊያው ቀርባ ጴጥሮስን ድምፅ ስትሰማ ደስታ ውስጥ አስፈንጥዟት በሩን ሳትከፍት ወደ ውስጥ ሩጣ ጴጥሮስ በደጅ እንደቆመ ተናገረች። እነርሱም ከሄሮድ ሰራዊት እጅ በዋዛ እንደማይወጣ ያውቃሉና አብደሻል አሏት። እርሷም የሰማችውን አስረግጣ ስትነግራቸው ግራ የተጋቡት ሐዋርያቱ በቃ መልአኩ ነው አሏት። ቅዱስ ጴጥሮስም ማንኳኳትን ስላላቋረጠ በሩን ከፍተው እርሱ እንደሆነ ባወቁ ጊዜ ሁሉም ተገረሙ። የሐዋርያት ሥራ ምዕራፍ 12 ከቁጥር 15 የቅዱስ ጴጥሮስን ድምፅ እንደሰማች ለተናገረችው ረዴ ሐዋርያቱ መልአኩ ነው ብለው የመለሱላትን መልስ አስተውሉ። ይህ ንግግር መልአክ መሆኑን ለማሳወቅ ብቻ የተነገረ ሳይሆን ያ መልአክ የቅዱስ ጴጥሮስ ጠባቂ መልአኩ ነው ለማለትም የተነገረ ጭምር እንደሆነ ከአማርኛው የመጽሐፍ ቅዱስ አረፍተ ነገር ይልቅ ኢትስ ሂዝ ኤንጅል የሚለው በልሳነ እንግሊዝኛ ወይም እንግሊዘኛ ያለው አቀማመጥ ጉዳዩን የበለጠ ግልጽ አድርገዋል። በእርግጥ በደጁ ላይ ቆሞ በሩን የሚያንኳኳው ቅዱስ ጴጥሮስ እንደሆነ ሐዋርያቱ መዝጊያውን ከከፈቱት በኋላ እንደተረዱ ቢጻፍም መልአኩ ነው የሚለው ግምታቸው ግን እንደ ዋዛ የሚታይ ነገር አይደለም። ይኸውም በሐዋርያት ዘንድ ስለ መልአክ ዕቃቤ ወይም ጠባቂ መልአክ ያለውን ታላቅነትና እነርሱም ከጠባቂ መላእክቶቻቸው ጋር ያላቸውን የመንፈስ ትስስር ያሳያል። ሐዋርያቱ እንዲህ ማለታቸው ጠባቂ መላእክት የሚጠብቁትን ሰው መስለው ስለሚገለጹ እንደሆነ ማብራሪያ የሚሰጡ ሊቃውንት አሉ። በእርግጥም በመጽሐፈ መነኮሳት የቅዱሳን ጠባቂ መላእክቶቻቸው እነርሱን መስለው በመገለጽ ድውያኑን እየፈወሱ በአገልግሎት ይሯዷቸው እንደነበር ተጽፎ እናነባለን። ማሪሳቅ ገጽ 145 በእኛ ላይ ሊደርሱ ካሉ ክፉ አደጋዎች የዳንባቸው ጊዜያቶችን እስኪ እናስተውል። ለጥቂት ቆኖ እያልን ሞት ወይም ካስከፊ ሁኔታዎች ተአምር በሚመስል መንገድ የተረፍንባቸውን ሰዓታት በአይነ ህሊናችን እስኪ እንመልከታቸው። በእነዚያ የጭንቅ ጊዜያቶች ሁሉ የታደገንን የጠባቂ መልአካችንን የተዘረጋ ክንድ እናያለን። ቅዱስ ዮሐንስ ወንጌላዊ ደቀ መዝሙሩ የነበረው የቅዱስ ፖሊካርፕስ በጠባቂ መልአኩ አማካኝነት እንዴት ከሞት በተአምር ሊተርፍ እንደቻለ ይናገራል። ቅዱሱ አብሮት በአገልግሎት ከሚራዳው ዲያቆን ጋር በጉዞ ሳሉ ቀን ስለመሸባቸው መንገድ ዳር ካለ አንድ ትንሽ ቤት ገብተው ይተኛሉ። በእኩለ ሌሊትም የፖሊካርፕስ ጠባቂ መልአክ በህልሙ ተገልጦ ፖሊካርፕስ ሆይ ሊፈርስ ነውና ፈጥነህ ይህን ቤት ለቀህ ውጣ እያለ ሶስት ጊዜ አስጠነቀቀው። ፖሊካርፕስ ራእዩን እንዳየ ያንን ቤት ለቆ በፍጥነት ወጣ። ወዲያውም ቤቱን እያየው በፊቱ ፈራርሶ ወደቀ። እርሱም ሊመጣበት ከነበረው ሞት በጠባቂ መልአኩ አማካኝነት ዳነ። ሌሎች ይህን የመሰሉ ታሪኮችም ከሶስቱ መጽሐፈ መነኮሳት አንዱ በሆነው በማሪሳቅ ላይ በብዛት ሰፍሮ እናገኛለን። ማሪሳቅ ገጽ 145 የቤተ ክርስቲያን ሊቃውንት ያስተማሩን ጠባቂ መላእክት እንዳሉ ብቻ ሳይሆን ከእነርሱ የተነሳ ምን አይነት ጥንቃቄ ማድረግ እንዳለብንም ጭምር ነው። ለምሳሌ ቅዱስ ባስሌዮስ ዘያቢ በእግዚአብሔር በሚያምን ሁሉ አጠገብ ጠባቂ መልአኩ አለና ስለዚህ ንስሐ ይግባ በማለት ከንስሐ ሕይወት ጋር እያይዞ ያሳስበናል። ሊቁ ቀለሜንጦስ ዘእስክንድርያም ሰው ብቻውን ሆኖ እንኳን ቢጸልይ ጠባቂ መልአክ ከእርሱ ጋር አብሮት እንደሚሆን የሚናገር ሲሆን ሊቁ ጠርጠሉስም ብዙውን ጊዜ በምንዘነጋበት በግል ጸሎታችን ጊዜ አብሮን ለምስጋና ከሚቆሙ መልአክ ክብር የተነሳ መቼም ቢሆን ቁጭ ብለን እንዳንጸልይ ይመክራል። አበው ቅዱሳን እንደሚያስተምሩት ጸሎትና ቃለ እግዚአብሔር ከሚወድ ሰው ጋር እኒህ ጠባቂ መላእክት ዘወትር የማይለዩ ቢሆንም ኃጢአት ባደረገ ጊዜ ግን ከእርሱ ያርቃቸዋል። ቅዱስ ባስሌዮስም በክፉ ስራዎቻችን እስካላሻሸናቸው ድረስ መላእክት እኛን ከእኛ መቼም ቢሆን አይርቁም። ጭስ ንቦችን፣ ክፉም ሽታ ርግቦች እንደሚያባርር እንዲሁ የሚከረፋው ኃጢአታችን ሕይወታችንን የሚጠብቁትን መላእክት ያርቃቸዋል ሲል መልካሙን ባለማድረግ በኃጢአታችን ክፉ መዓዛ ጠባቂ መላእክቶቻችን እንዳናረቃቸው ያስጠነቅቀናል። ገነተ አበውም ላይ አንድ የበቃ እግዚአብሔር ሰው ያየው ራእይ ይህን በመሰለው ጉዳይ በቂ እውቀትን የሚያስጨብጠን ነው።
ባንድ ወቅት አበው መነኮሳት ተሰብስበው ስለምናኔ ህይወት መልካምነት ሲወያዩ ሳለ ከመካከላቸው ከነጽሆት ወይም መላእክትን ከማየት የደረሰ አንድ አረጋዊ ቅዱሳን መላእክት እነዚህን አባቶች ረበው ሲበሩ ተመለከተ። ነገር ግን ወደ ሌላ ከንቱ ርዕስ ወይም ስጋዊ በተሸጋገሩ ጊዜ አሳሞች በዙሪያቸው ከቧቸው በአረንቋ ላይ ሲንከባለሉ ታየው። ዳግመኛም እኒሁ አባቶች ጨዋታቸውን ወደ መንፈሳዊ ወግ በማምጣት ባደሱት ጊዜ መላእክቱ ተመልሰው እግዚአብሔርን ሲያከብሩ ተመልክተዋል። በጣም በሚያስደንቅ ሁኔታ ክፉ በሰራና በአምላካችን ላይ ባመፅን ጊዜ የሚሸሹን መላእክት ወዴት ይሄዱ ይሆን ብለን ከጠየቅን መጽሐፈ መነኮሳት ይመልስልናል። ተጠባቂው ሰው ጌታውን በምግባር አሳዝኖ በሃይማኖት ክዶ የሆነ እንደሆን ውቃቢ መልአኩ ከእርሱ ይሸሽና ሌላ አንድ ጻድቅ ወደሚጠብቅ ወዳጁ መልአክ ፍቅሩ ስቦት ይሄዳል። ይህንንም ከሶስቱ መጽሐፈ መነኮሳት አንዱ የሆነው ማሪሳክ የአንዱ መልአክ ውቃቢ ወደ አንዱ ይሄደ እንደሆን የአንዱ መልአክ ውቃቢ ተከትሎት ይሄዳልና በአንዱ ፍቅር ሁለተኛው ይሳባል እንዲል በማለት ይገልጸዋል። ማሪሳክ ገጽ 35። እንግዲህ እግዚአብሔር ጠባቂ አድርጎ የሰጠን መላእክቶቻችን እንዳያዝኑብን እንጠንቀቅ፣ የኃጢአታችንም ክፉ ሽታ እንዳያርቃቸው በንስሐ አምባ ነፍሳችንን እንጠብ። ቀደምት የቤተ ክርስቲያን ሊቃውንት በተለይ እንደነ ቅዱስ ጎርጎሪዎስ ነባቤ መለኮት፣ ቅዱስ አውግስጢኖስ ያሉ አባቶች ከሰው ልጆችም ውጪ እንደ ነፋስ፣ እሳት፣ ውሃና ሌሎችም ፍጥረታትን የሚጠብቁ መላእክት እንዳሉ በዮሐንስ ራእይ ላይ የተጠቀሱትን የውሃ መላእክት አራት መላእክት ታየሁ፣ እነርሱም አራቱን የምድር ነፍሳት ያዙ፣ በእሳትም ላይ ስልጣን ያለው ሌላ መልአክ የሚሉ የመጽሐፉ ክፍሎችን በመጥቀስ ያስተምራሉ። ዮሐንስ ራእይ ምዕራፍ 7 ከቁጥር 1፣ ምዕራፍ 14 ከቁጥር 18፣ ምዕራፍ 16 ከቁጥር 5። ለሀገርም ወይም ለሕዝብ ቢሆን ጠባቂ መላእክት እንዲሾም ሚካኤል አንተ ለያዕቆብ ኖላዊ ዘርኡ ለያዕቆብና ለዘሩ ጠባቂ እረኛ ሚካኤል አንተ ነህ የሚለው ቃል የሚያስረዳን ሲሆን አንድ ሊቅ ደግሞ በሐዋርያት ሥራ መጽሐፍ ላይ ያለውን ለቅዱስ ጳውሎስ በራእይ በመቄዶንያ ሰው አምሳል ተገልጦ ወደ መቄዶንያ ተሻገርና እርዳን ያለውን መልአክ የመቄዶንያ ሀገር ጠባቂ መልአክ እንደሆነ ይናገራል። ሐዋርያት ሥራ ምዕራፍ 6 ከቁጥር 9። ታዲያ በዚሁ ተመሳሳይ የሐዋርያት ሥራ መጽሐፍ ላይ ፊልጶስን ከኢየሩሳሌም ወደ ጋዛ በሚወስደው መንገድ ላይ ኢትዮጵያዊን ጃንደረባ እንዲያገኘው የነገረው መልአክ የኢትዮጵያ ሀገር ሕዝብ ጠባቂ ይሆንን? ሐዋርያት ሥራ ምዕራፍ 8 ከቁጥር 26። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።